በያላችሁበት የተባረከ ለተሰንበት እንዲሆንላችሁ እንመኛለን። ከልጅ እስከ አዋቂ ጥሩ በረከት የምናገኝበት ምድራችን ሀገራችን ከምንቀድስበት ትልቁ ነገር ጾም ነው። ለእስልምናም ለኦርቶዶክስነት ተከታዮችም እንኳን ወደ ፈጣሪ ወደምንገናኝበት ትልቁ ኃይል አደረሰን እንላለን። በተለይ ደግሞ የአብይ ጾምን ምክንያት በማድረግ ጾምን ስናስብ በንስሐ በዝማሬ በሰማይ ቋንቋ ከምናገለግልባቸው ነገሮች አንዱ እና ትልቅ ምስጢር ያለው ሳይንስ ነው። በገናን እንግዲህ የሚደረድሩ ሰዎች በገናን የሚጠበቡበት ሰዎች ምን ያህል ነፍሳቸው ከአምላካቸውና ከተፈጥሮ ጋር እንደምትገናኝ ምስክር ናቸው። ከዛ ውስጥ አንዱ ለ4 ዓመታት ያህል ልጆችን ወጣቶችን ኢትዮጵያዊ ሆነውና የመንፈሳዊውን ትልቅ ኃይል እንዲሁም ደግሞ የኢትዮጵያን ትልቁን የሙዚቃ የምርምር መሳሪያ ገና ያልተጠና ገና ብዙ ልናወራለት የተገባውን በገና ሲያስተምር ቆይቷል። አቤል በገና 4 ዓመት ሆኗቸዋል። ሁላችሁም ሄዳችሁ ልጆቻችሁን ከ5 ዓመት ጀምሮ እንድታስተምሩ ትልቅ መልእክቴን ለማስተላለፍ እወዳለሁ። እንዴት እንደሆኑ ስርዓቶችና ትምህርቱን ወደ በኋላ እንነጋገራለን። አክብራችሁ ሁላችሁም እንደዚህ መላእክት መስላችሁ ስለመጣችሁ በጣም አመሰግናችኋለሁ። እንኳን አደረሳችሁ። ደስ ይላል። ጾም አይደል? የማይጾም ሰው የሚደክመን ይመስለዋል ወይም በጣም በቃ የምንንገላታ። የሚጾም ሰው ደግሞ ከወትሮ በጣም የሚያምር ኃይል ይሰጠዋል። ከየትኛው ናችሁ? ከሚሰጠው አይደል? ከሚሰጠው ፊቱ ላይ ብርሃን ጸጋ ከሚታይበት ናችሁ። እንኳን ደህና መጣችሁ። መምህር አቤል እንግዲህ እነሱንም በበገና በማስተማር ቆንጆ ቆንጆ ዝማሬዎችም አሉ። እንዲህ ለመዞር ሞገሳችሁ በጣም ያስፈራልና እንኳን ደህና መጣችሁ። እንኳን ደህና ቆየሽ። ትንሽ አስተዋውቀና አቤል ስለእናንተ፣ ከዛ በኋላ ወደ ዝማሬው እንሄዳለን። እሺ እንግዲህ ያው ዛሬ የመጣ ነው ከአቤል በገና የዜማ መሳሪያዎች ማሰልጠኛ ተቋም ነው የመጣ ነው። እንግዲህ ከፊት ለፊታችን የምታዩቸው የበገና ደርዳሪዎች ቋሚ የአቤል በገና የቋሚ ደርዳሪያን ወይም ቋሚ ዘማሪያን አባላት ናቸው በከፊል። ዛሬ ከወቅቱ ጋር በተገናኘ የዕለቱን በተመለከተ ፀሐይ ዘልዳ የሚል ዝማሬ ተዘጋጅተው ነው የመጡት። ስለዚህ እሱን እናደምጣለን ማለት ነው። አማን በአማን ጊዮርጊስ ረባን ፀሐይ ዘልዳ ኮከብ ዘልዳ ንጉሥና ጊዮርጊስ ሰማይቱ በእውነታ ያለ
መክብበ ሰማያት ልዩ ነው ክብርህ። ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥና ጊዮርጊስ የአደባባይ ጭቃ ውሾች የረገጡት ይመስለኛል እኔ የዱድያኖስ መንግሥት ብለህ የመሰከርክ ጊዮርጊስ ሰማዕት። ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥና ጊዮርጊስ ገና ብላቴና ውበት ያማረ ጊዮርጊስ ባንተ ላይ ክፋቱ ከረረ። እንግደለው ብሎ ዱድያኖስ መከረ። ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥና ጊዮርጊስ እኔ ክርስቲያን ነኝ ስሜ የተጠራ ኢየሱስ አምላክ ነው ስሙ የተፈራ። አብሎም ጣዖት ነው በሰው የተሰራ። ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥና ጊዮርጊስ በየትኛው አፌ በቱስ አንደበቴ ገድልህን ልናገር ጊዮርጊስ አባቴ። በምልጃዬ ቃና የኮልታፋነቴ ሰማዕቱ ጊዮርጊስ አማልደን። ሰማዕቱ ጊዮርጊስ አማልደን። ለገና ለጥምቀት አልልም ጠጅ ደግሞም ለፋሲካ አልልም ጠጅ ለዳግም ትንሣኤ እንዳትረሳኝ እንጂ
ተውኩት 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 አምላኬን አንተ አልኩት አንቱ ማለት ጥዬ መውደቅ ላይ ቀርልኝ ታግዬ ታግዬ ተውኩት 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 አሁን ምን ሊሆን ነው አንዱ አንዱን አይመስል ግማሹ ጥሬ ነው ግማሹ ሲበስል የበሰለው ያራል ጥሬውን ሲያማስል ተውኩት ተውኩት ተውኩት። በጣም አመሰግናችኋለሁ።